Acquired immunodeficiency syndrome, ወይም AIDS, the human immunodeficiency virus, ወይም HIV, የሚከሰት ስር የሰደደና ለህይወት አስጊ የሆነ በሽታ ነው። HIV የአንድ ሰውን በሽታ እና ኢንፌክሽን የመከላከል አቅምን ያሰናክላል። ከስሙም የምንረዳው ይህንኑ ነው። Human, ሰው ማለት ሲሆን, immuno የሚለው ደግሞ ከimmunity የመነጨ ሲሆን, immunity ማለት የተፈጥሮ የህመም መከላከል አቅም ማለት ነው. Deficiency የሚለው ቃል ደግሞ እጥረት ወይንም ጉድለት ማለት ነው. ስለዚህ ሰዎች ውስጥ የተፈጥሮ የህመም መከላከል ጉድለት ሲኖር ወይም ይሄንን የሚያመጣው ቫይረስ HIV ይባላል. እዚህ ጋር እንደምታዩት HIV ቫይረስ ደም ውስጥ ሲኖር በሽታ የሚከላከል የሰው ህዋስ ውስጥ ይገባና እዛ ህዋስ ውስጥ ይባዛል። ከተባዛም በኋላ አዳዲስ HIV ቫይረሶች ከዛ የበሽታ የመከላከል ህዋስ ውስጥ ይወጣል። በሚወጣበት ጊዜ ያንን የሰው ህዋስን ገድሎ ነው የሚወጣው። ስለዚህ ይሄ ነገር በተደጋጋሚ በሚሆንበት ጊዜ የቫይረሱ ቁጥር እየበዛ ይሄዳል እና እነዚህ በሽታ የሚከላከሉት ህዋሶች ደግሞ እያነሱ እየሞቱ ይሄዳሉ። በዚህ መንገድ የዛያ በኤችአይቪ የተያዘውን ሰው የበሽታ የመከላከል አቅሙ እየቀነሰ ይሄዳል። ኤድስ ደግሞ acquired የምትለው ቃል መያዝ ወይም ማግኘት ሲሆን immunodeficiency የተፈጥሮ ህመም መከላከል እጥረት ወይም ጉድለት ሲንድሮም ደግሞ በሽታ። ስለዚህ ይሄ ኤችአይቪ ቫይረሱ የሚያመጣው በሽታ ኤድስ ይባላል። የኤችአይቪ route of transmission ወይም የሚተላለፍበት መንገድ የሚከተሉት ናቸው። HIV በሰውነት ፈሳሾች ወይንም በbodily fluids ልውውጥ የሚተላለፍ በሽታ ነው። HIV virus የያዙት የሚያዝ የሚችሉት bodily fluids አይነት pre-ejaculation fluid ወይንም ከኤጃኩሌሽን በፊት የሚወጣ ፈሳሽ semen ውስጥ፣ የvaginal fluid ውስጥ ወይም የከርቤዛ ፈሳሽ ውስጥ፣ ደም ውስጥ እና የጡት ወተት ውስጥ። ታዲያ HIV AIDS-ን ያስተላልፉ የሚችሉት ሂደቶች አንደኛው ጾታዊ ግንኙነት ወይንም ሴክስ ሲሆን HIV-ን sexually transmitted infection ያደርጓል ወይንም STI ያደርጓል። በተጨማሪም ከተበከለ ደም ጋር በመገናኘት በተለይም የተበከለ መርፌን በመጋራት HIV ሊተላለፍ ይችላል። እንዲሁም በደም ውስጥ HIV ያለባት ሴት በእርግዝና ጊዜ ወይም በፕሬግነንሲ ጊዜ ወይም በወሊድ ጊዜ ወይም በበርት እናም ጡት በምታጠባበት ጊዜ ወይም በብሬስት ፊዲንግ ጊዜ ወደ ልጇ ኤችአይቪ ኤድስ ሊተላለፍ ይችላል። እስቲ ለኤችአይቪ የሚያጋልጡ ነገሮችን እንመልከት ወይንም ሪስክ ፋክተርስ እንመልከት። ሪስክ ፋክተር የሚባሉት አስጊ ነገሮች ናቸው። አንድ ሰው በሽታ ወይንም በጤና ችግር የመያዝ እድሉን ከፍ የሚያደርጉ አስጊ ነገሮች ሪስክ ፋክተርስ ይባላሉ። የሚከተሉት ሪስክ ፋክተርስ የአንድ ሰውን በኤችአይቪ የመያዝ እድሉን ከፍ ያደርጋሉ። የመጀመሪያው ጥንቃቄ የጎደለው የወሲብ ወይንም የጾታዊ ግንኙነት ወይንም ሴክስ። ጥንቃቄ ጎደለው ስንል ኮንዶምን በትክክል አለመጠቀም ወይንም ኮንዶምን አለመጠቀም ማለት ነው። በጾታዊ ግንኙነት ወይም በሴክስ ወቅት ቫይረሱ በጄኒታል ኦርጋንስ በኩል ወይም በሴት ወይም በወንድ ብልቶች በኩል ወይም በሬክተም ወይም በፈንጢጣ በኩል ወይም በአፍ በኩል ወደ ሰውነት ውስጥ ሊገባ ይችላል። ሁለተኛው ሪስክ ፋክተር ደግሞ አንድ ወንድ ከሌላ ወንድ ጋር ወሲባዊ ግንኙነት የሚያደርግ ከሆነ ለኤችአይቪ መጋለጥ እድሉ ከፍ ይላል። ሶስተኛው ሪስክ ፋክተር ደግሞ ብዙ የጾታዊ ግንኙነት አጋሮች ወይንም ሴክሹዋል ፓርትነርስ ያሏቸው ሰዎች ለኤችአይቪ መጋለጥ እድላቸው ከፍ ይላል። አራተኛው ሪስክ ፋክተር ደግሞ ኤችአይቪ በደም ውስጥ ካለባት ሴት የተወለደ ልጅ ወይንም ልጆች ናቸው። HIV ወይንም AIDS-ን የሚያጠፋ መድኃኒት ወይንም ክትባት እስካሁን አልተገኘም። ነገር ግን HIV infection የሚቆጣጠሩና የቫይረሱን ስርጭት የሚከለክሉ መድኃኒቶች አሉ።
እነዚህ የህይወት ማራዘሚያ መድኃኒቶች ካልተዋጡ ኤችአይቪ ያን ሰውን የበሽታ መከላከል አቅምን በተወሰነ ጊዜ ውስጥ ያዳክመውና የኤድስ በሽታ ምልክቶች ይታያሉ። የኤችአይቪ መድኃኒት ወይም ህይወት ማራዘሚያ መድኃኒት ወይም በእንግሊዝኛ አንቲ ሬትሮቫይራል ቴራፒ የማይወስድ ኤድስ ያለበት ሰው በአማካይ ለሶስት ዓመት ያህል በህይወት ይኖራል። ነገር ግን ኤችአይቪ መድኃኒት በመውሰድ ኤችአይቪ ያለባቸው ሰዎች ረጅምና ጤናማ ህይወት ይኖራሉ። አሁን ደግሞ የዓለም ኤችአይቪ ስርጭትን እንመልከት። የተባበሩት መንግስታት በአውሮፓውያን አቆጣጠር 2018 ላይ ባደረገው ጥናት መሰረት በዓለም ላይ 37.9 ሚሊዮን ሰዎች ኤችአይቪ ኤድስ አለባቸው ይላል እና ከ37.9 ሚሊዮኑ 20.6 ሚሊዮኑ ከሰሃራ በታች ባሉ የአፍሪካ ሀገሮች ውስጥ ነው የሚገኙት። የዓለም ጤና ድርጅት ወይም WHO ደግሞ በ2020 ዓ.ም ላይ ባደረገው ጥናት መሰረት 37.7 ሚሊዮን ሰዎች በደማቸው ውስጥ ኤችአይቪ ይገኛል። ከነዚህም ውስጥ 1.5 ሚሊዮኖቹ በ2020 ዓ.ም አዲስ ኤችአይቪ በሽተኞች ናቸው። በተጨማሪም 680 ሺህ ሰዎች ከኤድስ ጋር በተያያዘ ምክንያቶች ሞተዋል። ኤችአይቪ ኤድስ ካለባቸው ሰዎች መሃል 1.7 ሚሊዮኑ ልጆች ናቸው ወይንም ከ15 ዓመት ዕድሜ በታች ናቸው። በኢትዮጵያ ውስጥ ያለውን ኤችአይቪ ስርጭት ወይንም prevalence ስንመለከት ደግሞ ከ15 እስከ 49 ዓመት ዕድሜ ክልል ውስጥ ባሉ ሰዎች ውስጥ ከ1% ያነሰው ኤችአይቪ አለባቸው። እናም በ2020 ዓመተ ምህረት በኢትዮጵያ ውስጥ በአማካይ 620 ሺህ ሰዎች ኤችአይቪ ቫይረስ በደማቸው ውስጥ ይገኛል። ከ620 ሺህ ውስጥ ደግሞ 360 ሺህ ከ15 ዓመት በላይ የሆኑ ሴቶች ናቸው። 44 ሺህ ደግሞ ከ0 እስከ 14 ዓመት ዕድሜ ያሉ ልጆች ናቸው። በዛ ዓመት ታዲያ ወደ 12 ሺህ አካባቢ የሚሆኑ አዲስ የኤችአይቪ ኢንፌክሽኖች ኖሯል ተብሎ ይገመታል እና ወደ 13 ሺህ ሰዎች በኤችአይቪ ኤድስ ወይም በኤድስ በሽታ ህይወታቸው አልፏል ተብሎ ይገመታል። ታዲያ እንደ ኢትዮጵያ አይነት ታዳጊ ሀገር 13 ሺህ ወጣቶች ማለትም ከ15 እስከ 49 ዓመት ዕድሜ ክልል ውስጥ ያሉ ሰዎችን በየዓመቱ ለዚህ ክፉ በሽታ ስታጣ ከባድ የሆነ ኢኮኖሚ ጫና ያስከትላል። ይህ ከፍተኛ የሞት መጠን የሰው ኃይል እጥረትን ያስከትላል። የሰው ኃይል እጥረት ሲኖር ደግሞ በቂ ሰራተኛ አይኖርም እና ምርታማነት እየቀነሰ ይሄዳል፣ ኢኮኖሚውም እየቀነሰ ይሄዳል። በተጨማሪ አገሪቷ ከፍተኛ የሆነ የኤችአይቪ በሽተኞች አሏት እና ኤድስ በሽታ ያለባቸው ደግሞ በጣም ስለሚያማቸው ስራ መስራት አይችሉም እና የሕክምና ክትትላቸውም ከፍተኛና ውድም ነው። ይህም ሌላ የኢኮኖሚያዊ ችግር ያደርሳል። ከኢኮኖሚ ችግሮች በተጨማሪ ይህ በሽታ ከባድ ማህበራዊ ቀውስም ፈጥሯል። በዚህ በሽታ የተነሳ ብዙ ቤተሰቦች ፈርሰዋል። የቤተሰብ አባል ሞት ሌላ የኢኮኖሚ ችግር ቤተሰብ ላይ ሊያመጣ ይችላል። ብዙ ወላጅ አልባ ህጻናት ተፈጥረዋል እና ብዙ ቤተሰቦች በተለይ ሴቶች ለድህነት ተጋልጠዋል። ታዲያ ይህን ኢኮኖሚያዊና ማህበራዊ ቀውስን ለማሸነፍ ኤችአይቪ ያለባቸውን ሰዎች መንከባከብ፣ ማከም ያስፈልጋል እና መልሶ ጠቃሚ የህብረተሰቡ አባላት ማድረግ ያስፈልጋል። ለዛም ነው ኤችአይቪ በደማቸው ውስጥ ያለባቸው ሰዎች ጤናማ ኑሮ እንዲኖሩ ማድረግ የሁላችንም ኃላፊነት የሆነው።